ያቺ ደግናቴ ባለ ደሳሳ ቤት ባለ አጥራል ባደጅ ባለ ሰፊ መሶብ ባለ አጥቅባ ጉራሽጅ እኔ ናፈሪ ብላኝ በሞቴ ያለችን ሞልቶ ላይ ሞላ ሆድ ሞት አስለመደችን ሰው ጠግባ ይመስላትን በቃኝ የሚል ደርሶ ከላየች አታ ምንም ትርፉ ተመልሶ ያላትን ጨርሳ የሌላትን ለጋሽ ስሞት ብላ ጋብዛ የማያንሳት ቁራሽ ወጥ ባይኖረው ድስቱ ጥራጊዋ በቂ ፍቅር ጨምራበት ከጉርሻው ምራቂ በውብ ፈገግታዋ ሙሉ ቤት አድማቂ ያቺ ደጓ እናቴ ነጠላዋን አጠፍ ጃንጥላዋን ዘርጋ የሰሌን ዘንቢሏን በእጇ ጠልጠል አርጋ ለገበያ ስታልፍ ቀየው የሚፈግግ ፍቅሯን ብትናርጋ ምላሽ ማትፈልግ አድባር ለመንደሩ የሌላትን ሰጪ እንደ ልጆቹ አይታ የሰው ልጅ ተቆጪ ያቺ ደጓ እናቴ አፈር ስሆን ብላ ሞት እንዳቀለለች እንዴት ቢመሽባት ካገር ኮበለለች ካንጀት ጠብ ማይል የባዕድ እንጀራ ምን ሲል ጠርቷት ሄደች እኛን እንኳ ልካን ዞረን እስክንገባ የማታምን ምስኪን ሆዷ የሚባባ ምን ብትሆን ወጣች በራፏን ገርብባ ምናልባት የልጆቿን እጣ ቁጭ ብላ እንዳትጠብቅ ወይ አብረን እንኑር ወይ አብረን እንለቅ ብላ ወታ ከቤት ስንቱን ካጠለለው አናቷ ጥላቶ በረሃ ነደለው ያ ጥላ የት አለ ለገበያው ጊዜ የጀነጠለችው ምን ነው ዛሬ ኖሮ ምርኩዝ ባረገችው የታለ ጠለዋ ከወዴት ጣለችው የጨነቃት ለታ ወገቧን ሸብ አርጋ ቀኑን ባለፈችው ሌላ ምንም የላት ስንቅ አልያዘም እጇ በረሃ የሚገፋ ውሃ እንኳ ባቅሙ ውሃ እያለች ጠፋ የኔ እናቴ ሀደኪ አደኮ ውሃ በሀገሬ የሬሳ ማጠቢያ ትለን ነበረኮ ውሃ ቆማ ከበረሃ ውለታዋን ረሳ መሸነፏን አይቶ እንዳላዘለችው በንስራዋ ሞልቶ ያቺ ደጓናቴ በረሃውን አልፋ በጥም የረታችው ባህር ሆኖ መጥቶ ነፍሷን ይዞ አጠፋ በጣሳ ጠልቃለች ሲያልፍ ወንዙ በደጇ መቅዘፉን አያውቅም ከሙቀጫ የሚውል መጀለም መደጇ ያቺ ደጓ እናቴ እኔን አፈር ይብላኝ ስትል ሞት ንቃ አታውቅም ነበረ ላፈር እንዳትበቃ ሕይወቷን ከፈለች ከባህሩ ጠልቃ ያቺ ደጓ እናቴ ቀብር አልባ እናቴ የሞት አፈር ብርቋ ሐዘን ምን ይፈታው ምን ይገልጸው ቋንቋ